ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት በስቡሳ በክሬም እንዴት እንደምሰራ አብረን እናያለን። እስከ ቪዲዮ መጨረሻ አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። ለቻናሌ አዳዲስ ስለሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ እንድትተባበሩኝ በትህትና ጠይቃችኋለሁ። አሁን ወደ ቪዲዮ ወስዳችኋለሁ። ለበስቡሳ መስሪያ የሚያስፈልገን 2 እንቁላል፣ አንድ ኮብ ሮብ ያስፈልገናል። ያው እንደ መጠኑ ነው የሚያስፈልገን። እኔ ትንሽ ለትንሽ ነው የምሰራው፣ ትንሽ ስለምሰራ ነው። አንድ ኩባያ ሱካር፣ አንድ ኩባያ ሲሞሊና ሰሚጥ፣ ኮኮናት አንድ ኩባያ፣ ሁሉንም አንድ ኩባያ ነው ያደረኩበት። አንድ ኩባያ ዘይት ያስፈልጋል፣ ግማሽ ኩባያ ዘይት። ይሄንን አንድ ላይ እንፈጨዋለን። ልክ እንደዚህ ከተፈጨልን በኋላ ግማሽ ነው የምናረግበት። ግማሹን እዚህ ጋር እናረግና ከዛ ግማሹን ደግሞ እናስቀምጣለን ለበኋላ። ለምን ክሬሙ በመሃል ስለሚገባ ማለት ነው። እንደዚህ አድርገን እናስተካክለዋለን። እኩል መሆን አለበት ደግሞ ማለት ነው። አሁን ይሄንን ለ10 ደቂቃ ኦቨን ውስጥ እናስቀምጠዋለን፣ በትንሽዬ እሳት ማለት ነው፣ እንዳይቃጠልብን። ለምን በኋላ ተመልሰን ስለምናስገባው ብዙ ማብሰል አይጠበቅብንም፣ ብቻ ያዝን እንዲያደርግ ነው። አሁን ክሬም እንሰራለን። ለክሬም የሚያስፈልገን 2 ኩባያ ሐሊብ ወተት ያስፈልገናል። ያው እንደ መጠናችሁ ነው፣ እንደ በስቡሳው መጠን ማለት ነው።
ከዛ 2 ማንኪያ የበቆሎ ዱቄት እናደርግበታለን። ፉርኖ ዱቄትም ማድረግ እንችላለን። ከዛ በደንብ ማማሰል አለብን እንዳይጓግልብን ማለት ነው። በቆሎ ቶሎ ስለሚጓግል በደንብ መምታት ይኖርብናል። ግማሽ ኩባያ ሱካር፣ ግሽጣ እናደርግበታለን። 1 ግሽጣ ከዛ ይሄንንም በደንብ እናማስለዋለን። ከዛ እናንተከትከዋለን ማለት ነው። ያው ይሄ ወፍሮልኛል፣ በቂው ነው። ከዛ እናወርደዋለን። የቅድም የከተትነውን ኬክ አውጥተን አሁን ደግሞ ላዩ ላይ እንደርብበታለን ማለት ነው። ከዛ እንደዚህ ደርበንበት ለ10 ደቂቃ እናስቀምጠዋለን ውጭ ላይ ማለት ነው። ፎርኖ ሳናስገባ ለምን እንዲያያዝልን። ከዛ እንደዚህ ሲያያዝ የቀደመው ያስቀረነውን የበስቡሳ ሊጡን እናደርግበታለን። በደንብ ማዳረስ አለብን፣ ክሬሙን እንዳይታይ ማለት ነው። ከዛ ልክ እንደዚህ ያዳርሰ ነው ድጋሚ ፎርኖ እናስገባዋለን ለ30 ደቂቃ ያክል። በትንሽ እሳት ከሆነ ለ30 ደቂቃ ማለት ነው። አሁን ደግሞ ሶሱን እናዘጋጅለታለን። የሱካር 1 ኩባያ ውሃ እናደርግበታለን። ከዛ 1 ኩባያ ሱካር እናደርግበታለን። ከዛ ይሄንን እስከሚያያዝ ድረስ እጃችን ላይ እስከሚያጣብቅ ድረስ እናንተከትከዋለን። ከዛ ሎሚ ትንሽ እንጨምቅበታለን። ይሄን በዚህ አጠናቀናል። አሁን ደግሞ ወደ ኬካችን እንሂድ። ኬካችን በጣም በስሏል። በጣም በሚያምር ሁኔታ ደርሶልናል። ይሄው እንደምታዩት በጣም ያምራል። አሁን ሶሱን እናደርግበታለን። ሽሮፑን እንደዚህ ከጠጣነው በኋላ ፍሪጅ ውስጥ እናስቀምጠዋለን ለ4 ሰዓት ያክል ማለት ነው። ለምን ድጋሚ እንዲያያዝ ማለት ነው። ከ4 ሰዓት በኋላ ይሄው ተገናኝተናል። እንደዚህ ሆኗል። በጣም ነው የሚያምረው። ሞክሮት። ይሄው በዚህ ሁኔታ ጨርሼዋለሁ። በጣም ያምራል።
በጣም የሚጣፍጠው ሞክሩት ትወዱታላችሁ። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።